ሰላም እንዴት ናችሁ ውድ ቻናላችን ቤተሰቦች? በዛሬው ፕሮግራማችን ሃምስተር ኮምባት ሊስት ሲደረግ እንዴት መሸጥ እንደምችሉ ማሳያችሁ ይሆናል። ሁላችሁም ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ቪዲዮን ስጀምሩ ላይክ ማድረግ እንዳይረሳ፣ ለቻናላችንም አዳዲስ ሰዎች ካላችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ። እንዲሁም በየሰዓታት የሚወጡ አዳዲስ መረጃዎችን እንድታገኙ የቴሌግራም ቻናላችንን ጆይን አድርጉ። ሊንክ ከታይ ዲስክሪፕሽን ቦታ ላይ እንዲሁም ኮሜንት ላይ አስቀምጥላችኋለሁ። አሁን ማሳያችሁ በባይናንስ ነው። ሌሎችም የኤክስቼንጅ ፕላትፎርሞች ተመሳሳይ ነው መንገዳቸው። ወደ ባይናንስ እንደዚህ ከገባን በኋላ ከላይ እንደምትመለከቱት እዚህ ጋር ኒው ሊስቲንግ የሚል አማራጭ አለ። ወደ ውስጥ እንገባለን። ይሄን ቪዲዮ የቀረስኩ ባለው ሰዓት ሃምስተር ሊስት አልሆነም፣ ነገር ግን ሊስት ሲደረግ የሰዓታት እድሜ ብቻ ነው የቀረው። ስለዚህ ይሄን ቪዲዮ በማየት ብቻ ሃምስተር ሊስት እንደተደረገ ወዲያውኑ ዋጋው ሳይወርድ መሸጥ ትችላላችሁ። ከዚህ ቀደም ታስተውሱ ከሆነ ዶክስን እንዴት መሸጥ እንደምትችሉ ሰርቼላችሁ ነበር። ያው ሃምስተርም ኦፊሻሊ ሊስት ሲሆን እዚህ ጋር እንዳሉት ክሪፕቶ ከረንሲዎች ዋጋ ይወጣለታል። ለምሳሌ እዚህ ጋር ካሲን ብንመርጥ ሃምስተርም ሊስት ሲሆን በዚሁ መንገድ ነው የሚሸጡት። ወደ ውስጡ ከገባችሁ በኋላ ከስር ባይ ኤንድ ሴል የሚል አማራጭ አለ። ሴል የሚለውን ክሊክ እናደርገዋለን። ከላይ እንደምትመለከቱት ከረንሲ ፔሩ ካቲ ስላሽ ዩኤስዲቲ ነው። ሃምስተርም ሊስት ሲደረግ ልክ እንደዚሁ ሃምስተር ስላሽ ዩኤስዲቲ ነው መሆን ያለበት። እሱን እርግጠኛ ከሆናችሁ በኋላ ከስር እንደምትመለከቱት ሊሚት የሚል አማራጭ አለ። ይህን ክሊክ አድርጋችሁ ከፈለጋችሁ በማርኬት ፕራይስ መሸጥ ትችላላችሁ። ይህም ማለት አሁን ማርኬቱ ላይ ባለው ዋጋ መሰረት እንዲሸጥላችሁ ለማድረግ ነው። ወይንም ደግሞ ሊሚት አስቀምጣችሁ እዛ ሊሚት ላይ ሲደርስ እንዲሸጥላችሁ ለማድረግም ሊሚት የሚለውን ክሊክ ታደረጉና እዚህ ጋር አማውንቱን ታስገባላችሁ። ይህን ያህል ሲደርስልኝ መሸጥ እፈልጋለሁ ብላችሁ እዚህ ጋር የምትፈልጉትን አማውንት በዚህ መንገድ ታስገባላችሁ። ነገር ግን ሊስት እንደተደረገ ወዲያውኑ መሸጥ ከፈለጋችሁ እዚህ ጋር በማርኬት ፕራይስ ብትሸጡት መልካም ነው። ሊሚት የሚለውን ማርኬት ካረጋችሁ በኋላ ማርኬቱ ላይ ባለው ዋጋ መሰረት ወዲያውኑ ሊስት እንደተደረገ መሸጥ ትችላላችሁ። ከዛም በመቀጠል ከስር አማውንት አስገባላችሁ። ምን ያህል አማውንት ነው መሸጥ የምትፈልጉት የሚላችሁ እዚህ ጋር አማውንቱን ጽፋችሁ ማስገባት ትችላላችሁ፣ ወይንም ደግሞ ከስር በፐርሰንት ማስቀመጥ ትችላላችሁ። በዚህ መንገድ መሸጥ የፈለጋችሁትን አማውንት ካስገባችሁ በኋላ ከስር በቀይ እንደምትመለከቱት ሴል ካቲ የሚል አለ። አሁን ካቲ ስለመረጥን ነው። ሃምስተር ላይም ልክ እንደዚህ ሴል ሃምስተር የሚል ነው ይመጣላችሁ። ይህንን ክሊክ በማድረግ መሸጥ ትችላላችሁ። አሁን ባሳዩችሁ መንገድ መሸጥ ትችላላችሁ። አሁን የሸጥነው ወደ ዩኤስዲቲ ነው። ዩኤስዲቲ ደግሞ ስቴብል ኮይን ነው። ስቴብል ማለት ዋጋው የማይጨምር ወይም ደግሞ የማይቀንስ ማለት ነው። በዚህ መንገድ መሸጥ ትችላላችሁ። በቀጣይ ጊዜ ደግሞ ወደ ዩኤስዲቲ ሴል ያደረግነውን እንዴት በቀላሉ በባንክ ማውጣት እንደምችሉ አሳያችኋለሁ። እስከዛ ድረስ ቪዲዮን ላይክ እያደረጋችሁ ለቻናላችንም አዳዲስ ሰዎች ካላችሁ ሰብስክራይብ በማድረግ ጠብቁን። በቀጣይ ጊዜ እንገናኛለን። እስከዛው ድረስ ቻው።